ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? ዛሬ ቪዲዮ የዩቲዩብ ቻናላችን ባነር እንዴት እንደምንሰራ እናያለን። ቀለል ባለ ሁኔታ ነው እናያለን። እዚህ ጋር አንድ ዩቲዩብ ቻናል አለ፣ ኢትዮ ስማይል ሚል። የሱን ቻናል ባነር እንድሰራለት ተልኮኝ ነው። የተለያዩ የቲክቶክ ኮምፓይሌሽን የሚሰሩበት ነው። እንደምታዩት እዚህ ጋር ዩቲዩብ ቻናል ላይ ስንሄድ ኢትዮ ስማይል ብሎ ከላይ ባነር የለውም። ባነር ቢኖረው ምን ላይ እንደምሰሩ የእናንተ ዩቲዩብ ቻናል ለመጀመሪያ ጊዜ ያየ ሰው በደንብ አንደርስታንድ አድርጎ ሰብስክራይብ እንዲያደርጋችሁ ይጠቅማል ማለት ነው። ዲዛይን ለማድረግ እኔ የምጠቀመው ካንቫ ነው። ስለዚህ ካንቫ ላይ እንሄዳና canva.com በፌስቡክ አካውንታችሁ ወይም በጉግል አካውንታችሁ ሎጊን አድርጋችሁ መግባት ትችላላችሁ። ወደዚህ እኔ ኦልሬዲ በኢሜይል ሎጊን አድርጌያለሁኝ ማለት ነው። ተምኔል ከፈለጋችሁ ተምኔልም እዚሁ ዲዛይን ማድረግ ትችላላችሁ። እንዴት ዲዛይን ተምኔል እንደሚደረግ በሌላ ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ። ለዛሬ ግን ዩቲዩብ ባነር ስለሆነ ሰርች ባሩ ላይ እንመጣና ዩቲዩብ ባነር ብለን እንጽፋለን ማለት ነው። ዩቲዩብ ባነር ብለን ኢንተር እናላለን ኪቦርዳችን ላይ። ከዛ ዩቲዩብ ባነሮች ያመጣልና የተለያዩ የዩቲዩብ ባነር ከነዚህ ውስጥ እንመርጣለን ማለት ነው። እኛ የምንፈልገውን ለምሳሌ ባነር ከሚለው ካታጎሪ ላይ ወይም እስካ መሄድ እንችላለን። እነዚህ ስንመጣ የፍሪ የሆኑ አሉ። እነዚህ ፕሮ ብሎ ምልክት ያለበት በክፍያ ነው እናገኛቸው። አሁን ይህ ነፃ ነው፣ የመጀመሪያው ነፃ ነው። ቀጥሎ ወደዚህ ይህም ነፃ ናቸው። ይሄ ፕሮ ብሎ የሆነ ምልክት ጎልደን ምልክት ያለበት በክፍያ ነው የምናገኘው ማለት ነው። እኛውን በነፃ ዲዛይን ለማድረግ የመጀመሪያውን ልጠቀም ሽኛው ብላክ ባክግራውንድ ያለ እሱን ክሊክ ስናደርግ ዲዛይን የምናደርግበት ቦታ ይከፍትልናል እንደዚህ። ሰብስክራይብ የሚለው እንፈልገዋለን፣ እሱን እንጠቀማለን። ባክግራውንዱን መቀየር ከፈለግንም መቀየር እንችላለን። ስለዚህ አሁን ቴክስት አለ እዚህ ጋር እንደምታየው፣ ቴክስቱን ምን እናደርገዋለን? ኢትዮ ስማይል፣ ኢትዮ ስማይል እናደርገው። ምንድን ነው የሚተላለፈው ይሄ ቲክቶክ compilation and reaction TikTok compilation and reaction አልኩት። የመጀመሪያው ቴክስት እንደዚህ እናጥፋው። ባክግራውንድ ከለሩን ደግሞ መቀየር ከፈለግን ወዴት? እሺ እንደዚህ የቀየርን መቀየር እንችላለን። እንደዚህ ቢሆን እሺ። ይሄኛውን ሳይዙን ቀንስ እናደርገው ትንሽ። ይህን ለማሳጠር ወደዚህ፣ ከዛ አጀስት እናደርገዋለን። ከዛ ለዚህ እያያችሁ ሰብስክራይብ የሚለውን እዚህ አካባቢ ቢሆን ሳይዙን ትንሽ ቀንስ እናደርገው እና ይሄ ኖቲፊኬሽን ቤል ይሄም እዚህ አጀስት እናደርገው። ከዛ ምንድን ነው የምንፈልገው? የሶሻል ሚዲያ ሊንኮቻችንም እዚሁ ወይም ኢሜጅ ብንፈልግ ለምሳሌ ከጉግል ገብተን ጉግል ላይ አሁን እኔ የካሜራ ምልክት ማስቀመጥ ነው የፈለግኩት ካሜራ። ስለዚህ ካሜራ ኢሜጅ ማለት እንችላለን። ኢሜጅ የሚለው ላይ ስንገባ ከዚህ ውስጥ ይመቻችሁ ለምሳሌ የኛውን ልጠቀም እኔ። ራይት ክሊክ ሴቭ አስ ኢሜጅ፣ ከዛ ዴስክቶፕ ላይ ነው የሚያመጣው። ካሜራ ስሙን ካሜራ ሴቭ። ስለዚህ አሁን ወደ ዲዛይናችን እንመለስ እና አፕሎድ የሚላለ እዚህ ጋር የተለያዩ ኢሜጆች አፕሎድ ለማለት እዚህ አፕሎድ ውስጥ እንገባና አፕሎድ ሚዲያ የት ነው ያለው? ዴስክቶፕ ካሜራ ኦፕን። ስለዚህ ጋር አፕሎድ እያደረገ ነው። ለክስ ጨርስ የሙሉ ሆኖ ወደዚህ ድራግ እናደርገዋለን። ከዛ ሳይዙን እንደዚህ ማሳነስ እንችላለን ከፈለግን፣ እንደዚህ ኦር በደንብ ደስ። እሺ ይሄኛውን ሳይዙን ትንሽ አነስ እናደርገውና ይሄኛውን ደግሞ
ከዛ ቲክቶክ ኮምፓይሌሽን ሌላ ያሉንን የሶሻል ሚዲያ ቴክስት ለምሳሌ አድ እናድርግና እዚህ ጋር ቴክስት ፎሎው አስ ካፕስ ነበረ ፎሎው አስ ኦን ብለን ይህን ሳይዙን እንቀንሰው ሚኒማይዝ እንደዚህ ማሳጠር እንችላለን። ፎሎ አስ ወደዚህ አካባቢ ቢሆን የተሻለ ነው። እንደዚህ ራሳችሁን በደንብ መመራመር አለባችሁ። ፈጠን ብዬ ነው ማሳያችሁ። ስለዚህ አሁን እዚህ ጋር አሮ ምን አይነት አሮ ከርቭ፣ በከርቭ አሮ እንላለን። እዚህ ጋር አሮ ሰርች እናደርጋለን ኢለመንትስ የሚለው ጋር ማለት ነው። ከዛ ከርቭ አሮ ኢንተር እዚህ ጋር ይኖራል። ድራግ አድርገን እዚህ ጋር እናመጣለን። ይሄን ደግሞ ሳይዙን እናሳንሰዋለን። ፎሎ አስ እዚህ ጋር ይሆንና ሮቴት ለማድረግ ይሄኛውን እንደዚህ ዘንድ ሮቴት እናደርገዋለን። አሁንም ሳይዙን በደንብ እንቀንሰዋለን ማለት ነው። እንደዚህ በደንብ እንደዚህ፣ አሁንም ትንሽ እናደርገው። እሺ ፎሎ አስ በምን ለምሳሌ ኢሜጅ አሁንም እዚሁ ኢለመንት ሳይሆነው የምን ኢሜጅ የፌስቡክ ኢሜጅ እንፈልጋለን። ፌስቡክ ከዛ እሱም እዚህ ጋር ድራግ እናደርጋለን። ሳይዙን ጠበብ ፌስቡክ ላይ ቴክስት ኢትዮ ስማይል ሳይዙን በጣም የምናሳንሰው ሳይዙን ቴክስት 16 ወይም በጣም አነሰ 45 ከዛ እንደዚህ እናደርገውና ፌስቡክ ከዛ ሌላ ኤለመንትስ ሌላ ምን ላይ ፎሎ እንዲያደርጉን ቲክቶክ ላይ ቲክቶክ ቲክቶክ ሰርች እናደርግና እዚህ ጋር ቲክቶክ አሁን የኛውን ቴክስቱ ራሱ ስለሆነ ኮፒ ፔስት እናደርገዋለን። ስለናወጣና ቲክቶክ ሙቭ ለማድረግ እንደዚህ እናደርገዋለን። ከለሩን እንቀይረው፣ የዚኛውን ቀይ ብናደርገው የኛውንም ግሪን ኦር ቀይ ተመሳሳይ ቢሆን እሺ። እንደዚህ አይነት ሆነ። ስለዚህ ቲክቶክ ክሬሽን ኢትዮ ስማይል እስኪ ከቻናሉ ስም ጋር ኢትዮ ስማይል ከዛ አሁን ይሄ ዳውንሎድ ለማድረግ ይሄ ሼር የሚለው ክሊክ እናደርጋለን። ከዛ ዳውንሎድ የኢሜጁን እዚህ ጋር ያሳየናል። ዳውንሎድ ዳውንሎድ እያደረገ ነው፣ እንጠብቀዋለን። እዚህ ጋር ይመጣላቸዋል ዳውንሎድ የሚያደርገው። ያው እዚህ ጋር እንደምታዩት ስሙን ዳውንሎድ ውስጥ ገብተን ሬኔም እናደርገው ኢትዮ ስማይል። ስለዚህ አሁን ይሄን አፕሎድ እናደርግ። እስኪ ፎቶውን ዳውንሎድ ውስጥ አለን ቻናሉ ላይ እንሂድ እና ማኔጅ ከስተማይዝ ቻናል የሚለውን ክሊክ እናደርጋለን፣ እንገባለን። ከዛ ውስጥ ብራንዲንግ የሚላለ ወይንም እዚች አካባቢ ከስተማይዝ ማለት ይሄ ነው። ልክ ቻናላችን ስንገባ አናሊቲክ ዳሽቦርድ ምናምን ከምናይበት ወታች ስንወርድ ከስተማይዜሽን የሚላለ እሱ ላይ ብራንዲንግ ባነር ኢሜጅ የሚላለ አፕሎድ የሚለውን ክሊክ አድርገን ዳውንሎድ ውስጥ ኢትዮ ስማይል የሚለውን ኦፕን። እንደምታዩት እዚህ ጋር አሁን ያታየ በቪዩብል ኦን ቲቪ ላይ እንዴት ነው የሚታየው ዴስክቶፕ ላይ እዚህ ጋር አሁን ይህን ክሊክ ሳደርግ በደንብ ይታያል። ትንሽ የቲክቶኩን ወጥቷል ፊደሉ እንደምታዩት እዚህ ጋ። እሺ እሱ ማስተካከል አለብኝ። በዴስክቶፕ ደግሞ ኢትዮ ስማይል የሚለው ወደ ላይ ከፍ ብለዋል። ቲክቶክ እና የፌስቡክ ሊንካችንን አይታይም። ስለዚህ እሱን አጀስት ማድረግ አለብን።
ሞባይል ዲቫይስ ላይ ሲሆን ደግሞ ኢትዮስማይል የሚለውን አይታይም። ስለዚህ እነዚህ ወደ ታች ድራግ ማድረግ አለብን። እንደገና ዲዛይናችንን አስተካክላለን። ካንስል ብለን እናመጣና ወደዚህ እንመለስ። የመጀመሪያ ቲቪው ላይ ከዚህ የወጣውን ወደዚህ አጀስት እናድርግ። የቲክቶኩም እንደዛው ይህን ትንሽ ቀነስ እናድርገውና ፎሎ አስ እዚህ አካባቢ ከዛ ክሮን ወይም እዚህ ጋር ብናደርገው ራሱ እንደዚህ ያደርጋል። እንዲታይ ቀይ እናደርገው ከለር እዚህ ቀይ። ከዛ ዩቲዩብ ስማይልን እናስጠጋለን ወደዚህ። ቲክቶክን ሳይዝን ትንሽ ቀነስ እናደርገውና ወጥቶ የነበረውን ከእንትን ወደዚህ ትንሽ ቆጠት ኮንሰፕት። ከዛ ይህንንም ወደ ታች ትንሽ ድራግ ድራግ እናደርጋቸው። ይህን ወደ ታች ሰብስክራይብ ኖቲፊኬሽን ሆን ኖቲፊኬሽን። ከዛ ይሄኛውን እንደዚህ እናደርገው። ስለዚህ እስኪ አሁን እንደገና ዳውንሎድ አድርገን እንሞክረው። ፊት እንዲያደርግልን ነው ከዩቲዩብ ባነራችን። ዳውንሎድ እያደረገ ነው። ስሙን ሪኔም ኢትዮ። ሁሉንም ስቴፕ ማሳያችሁ ያው በደንብ ግልጽ ፓውዝ እያደረጋችሁ እያያችሁ እንዲሰር ነው። ከዛ አፕሎድ ላይ እንሂድና ኢትዮ የሚለውን ኦፕ። አሁን እስኪ ቲቪ ላይ አሪፍ ነው፣ ሙሉ ይታያል። ዴስክቶፕ ላይም ኤግዛክት ትንሽ ብቻች ካሜራዋ እዚህ ጋር እንደምታዩት በደንብ አይታይም። የሁሉም ዲቫይሶች ላይ ደግሞ ኢትዮ ስማይል የሚለውን ይታያል። እሺ ፎሎ ምናምን እዚህና የካሜራውን ትንሽ ወታች ዝቅ ቢል ሰብስክራይብ ምናምን የሚለው ደግሞ ወደ ውስጥ ጠጋ ብናደርጋቸው በደንብ ይታያል ማለት ነው። ሞር አሁን ትንሽ የካሜራውን ዝቅ እናደርገው እና ከዛ ፎሎ አስ የሚለው ዴስክቶፕ ላይ የሚያይ ሰው ብቻ እንዲያይ እንፈልጋለን ምንድን ከሆነ እንተዋለን ማለት ነው። እሱን እንደ አጀስት እናድርግ። ካሜራውን ዝቅ ትንሽ፣ ከዛ የትንሽ ትንሽ ቲቶ ኮምፓይሌሽን እንደሚሆን ከለሩ ደግሞ ነጭ በነጭ እንዳይሆን ወደዚህ እናደርገው። በጣም ጥሩ። አሁን ዳውንሎድ እናደርጋለን። ዲስ ዘ ላስት እሺ፣ እዚህ ጋር ስሙን እንቀይረው። ኢቲ እሺ፣ ዛ ዩቲዩብ ቻናል ላይ እንሂድና አፕሎድ፣ ከዛ ኢቲ ኦፕ። ቲቪ ላይ በደንብ ይታያል፣ ዴስክቶፕ ላይ ዋው ነው፣ ኦል ዲቫይስ ላይም ጥሩ ነው። ስለዚህ ደን እንለዋለን ማለት ነው። ደን ስንለው ከዛ መጨረሻ ላይ ፐብሊሽድ ይላል። ፐብሊሽ ፐብሊሽ እናደርገዋለን ማለት ነው። እሺ አሁን ቻናሉ ላይ እንሂድና እስኪ ሪፍሬሽ እናደርግ። ዋው እንደምታዩት ባነር በደንብ የሚያምር ባነር አስገባን ማለት ነው። ፎሎ አስ ኦን ኢትዮ ስማይል ፌስቡክ ላይ ቲክቶክ ላይ ደግሞ እንደዚህ። ስለዚህ ሰብስክራይብ የሚለውን እዚህ ጋር መጨመር እንችላለን፣ ሰብስክራይብ እንዲያደርጉ ማለት ነው። በዚህ ሁኔታ የዩቲዩብ ባነር ማስገባት እንችላለን። አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ጥያቄ ካላችሁ ደግሞ ኮመንት ላይ ወይም ናይስቴክ የሚል የቴሌግራም ቻናል አለኝ፣ እዛ ላይ ኢንቦክስ ማድረግ ትችላላችሁ። መልካም